ሀይ፣ እንዴት ናችሁ? ሰበርባሪያው ነኝ። ሀይ ሀይ፣ የተወሰኑ ነገሮችን እናወራለን ዛሬ ይህንን ቪዲዮ ጫንቁት። አሁን ከተማ ውስጥ የምናያቸው ነገሮች መካከል አንዱ አሁን በተለይ ከሰሞኑ እንደ ፋሽን የሆነው በሜንስትሪም ሚዲያም በሶሻል ሚዲያም በተለይ ደግሞ በዩቲዩብ እና በእነዚህ ሚዲያዎች በቲክቶክም ጭምር ሰዎች የሆነ ትሬንድ መከተል ጀምረዋል እና አንዳንድ ጊዜ ማለት የእኛን ማህበረሰብ አቋም አመለካከት ግምት ውስጥ በማስገባት የሚደረግ ነገር ነው። ሶ ከእምነቱ ጋር ይገናኛል። በነገራችን ላይ ኢሉሚናቲ የሚባል ሀሳብ የኢሉሚናቲ ማህበር አባል መሆን የምትፈልጉ እንደዚህ አድርጉ፣ እኔ የኢሉሚናቲ ማህበር አባል ተመዝገቢ ብለውኝ እንደዚህ ቦታ ሄጄ እንደዚህ እንደዚህ አድርጌ ቪዲዮውን ላሳያችሁ፣ እከሌ ኢሉሚናቲ ነው፣ እከሊት የኢሉሚናቲ አባለች ምናምን የሚባሉ ነገሮች በጣም በስፋት ሶሻል ሚዲያ ላይ እየተነገሩ ነው እና እኔ ፎር ሪል በጣም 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 ኮንሰርን እያደረገኛለሁ። ፋይን፣ ችግር የለውም። የተወሰኑ ሰዎች ከሌ ፖፑላር ሲሆን አንድ ሰው ፌመስ ሲሆን አንድ ሰው የሚታወቅ ሰው ሲሆን አንድ ሰው ነገሮችን በዛ መልኩ መውሰድ ነገሮችን በዛ መልኩ ማድረግ ከዛ አቴንሽን ማግኘት የተለመደ ነገር ነው። ኢትስ ዩቲዩብ ቢዝነስ የተለመደ እና ከዛ ባሻገር ግን ማህበረሰቡ ውስጥ ራሱ ሀሳቡ በጣም ሮንግ ሊ ገብቷል። በነገራችን ላይ ይሄ የኢትዮጵያ ማህበረሰብ ማለት ሁላችንም እንደምናውቀው እናንተ ሁላችንም እንደምናውቀው በጣም ሃይማኖተኛ ማህበረሰብ ነው። በእስልምናም በክርስትናም በጣም በጣም ቀዳሚ ጥንታዊ የሆነ የእምነት አገር ነው ኢትዮጵያ። ማህበረሰቡ እንደዛ ነው። እምነት ለራሱ የሆነ የሚሰጥህ በራስ መተማመን አለ። እግዚአብሔር ስታምን የሚኖርህ በራስ መተማመን አለ። የማይናወጥ የማይገሰስ ማለት ነው። ትኩረትህም እግዚአብሔርን ማመን ላይ ነው የሚሆነው እንጂ የሌሎችን እንትን ጣት የመቀሰርና ፕሮሞት የማድረግ ስራ ላይ አይደለም እንትን የምታደርገው። አሁን አንዳንድ ጊዜ ኤክስፔክት ከማላደርጋቸው ሰዎች የእምነት በጣም አንጋፋ መምህራን ከሚባሉ ሰዎች ጉዳዩን በጥልቀት በማያውቁት ጉዳይ ላይ ወይም ጉዳዩን በጥልቀት እንትን የሚባሉት ጉዳይ ላይ የተሳሳተ መረጃ ሰጥቶ ሰዎች ጭንቅላት ውስጥ በተለይ ታዳጊዎች ጭንቅላት ውስጥ ትልልቅ ሰዎች ጭንቅላት ውስጥ ይህን ነገር የማስገባት ነገር አለ። በተለይ በተለይ ከኢሉሚናቲ ጋር ይያዛል። የመጀመሪያው ፌኩ ነው። የኢሉሚናቲ ማህበር አባል ናችሁ እና ተመዝገቡ፣ በየወሩ ይህን ያህል ሺህ ብር አካውንታችሁ ውስጥ ይገባላችኋል፣ ጀስት አባል በመሆን ብቻ የሚሉ ማስታወቂያዎች በጣም ብዙ በዙ። እነዚህን ማስታወቂያዎች ተከትሎ የሚያደርግ ሰው አለ? አዎ፣ በነገራችን ላይ ብዙዎቻችሁ ሞኝ ነህ ምን ሆነህ ነው ልትል ትችላለህ። የሚያረግናል የሚያረግ ሰው አለ ማለት በስነ ስርዓት የሚያረግ ሰው አለ። ምክንያቱም ምንም ይሁን ይበለውም በል እንኳን ተበላሰ እንኳን አረገም በል እሱ ያንተ ፍርድ ነው። የሚያረግ ሰው ግን አለ፣ በዛ ላይ ብል ሄዶ አምኖበት የሚያረግ ሰው አለ። ፌክ ነው። በነገራችን ላይ የምታደርጉ ሰዎች አንድ በቅርበት የምናውቀው ሰው ይህን ጉዱ እንከተለው ምናም ብሎ ደወልላቸው ተገና እንትን አለ ምናም ኮንታክት አረገ ሄደ እስከ መጨረሻው ማለት ነው። ስምህን መጀመሪያ ላይ ያሉ ፎርማቶች አሉ። ስምህን እንትን በል ባንክ አካውንት በእኛ ብቻ ሌላ ከሌላ ጋር ያልተነካካ አዲስ ባንክ አካውንት ክፈት ምናም ይሄ ሁሉ ፕሮሰስ ከተደረገ በኋላ ከዛ በኋላ የመመዝገቢያ ደግሞ በዚህ በእኛ ቁጥር ባንክ አካውንት ደግሞ 10,000 ብር አስገባልን። ከዛ በኋላ መዝግበን አንድ ሲስተም እስካስገባን በኋላ በየወሩ አዲስ በከፈትኩ አካውንት ለማንም አትንገር ቁጥሩን፣ በዛ 100,000 ብር ይገባልሃል። እንደዚህ አይነት አሁን 10 ሰው በወር ቢሸውድላቸው እነሱ 100,000 ብር ያገኛሉ። በነገራችን ላይ 10,000 ብር ያገኛሉ። በሁለቱም ሳይድ ነው የሚሄዱ። ይሄኛው ነንና ብር እንስጣችሁ የሚሉትም ዘራፊዎች ናቸው። እነ ከሌ ናቸውና ኢሉሚናቲ ናቸውና ይሉኛል ስሙልኝ የሚሉትም ሰዎች ሞስት ፕሮባብሊ ልክ እንደዚሁ ዘራፊዎች ናቸው። ሞስት ፕሮባብሊ ዩቲዩባቸው እንዲታይ የሚደረገው ብዙዎቹ ሞስት ፕሮባብሊ ከመቆርቆር ይሄ ነገር የብርስ ቢሆን ብሎ በጥሩ ልቦና በጥሩ አእምሮ ማህበረሰብ ይበላሽብኛል ብሎ ከማሰብ ይህን ነገር የሚናገሩ ሰዎች እንዳሉ አውቃለሁ። በየዋህነት ችግር የለም እሱ የዋህነቱ ካለማወቅ የሚመጣ ነው። እውቀት ሲጨመርበት ሰው ይነቃል። ሆን ብለው ግን ይህን ነገር ለዩቲዩብ መሸቀያ ቀይወጥ የሚበሉበት ዩቲዩብ ላይ የሚያደርጉት ሰዎች አሉ። ከድርጊቱ በላይ የሚያሳስበኝ ሀሳቡን ሮንግሊ ሰዎችን አንደርስታንድ አስደርጎ ወደ ሌላ ታሪክ ውስጥ የማስገባት ነገር ነው። በነገራችን ላይ የኢሉሚናቲን ሀሳብ እኔ ዓለም ላይ ሴጣኒዝም የሚባል እምነት ካለ አላቅም። ሴጣን የሚያመልኩ ሰዎች ካሉ አላቅም። እንደ ሃይማኖት ተከትለውት ሌላ አይነት ዊችክራፍት፣ ጥንቆላ፣ መተት ምናምን የሚባለውን ነገር ወይ የምንሰማው የምናውቀው በየፊክሽኑ የምናየውና ሪያሊቲም ጠንቋይ ቤት ምናምን ተብሎ የምናውቀው ስታፍ አለ ከበፊትም ጀምሮ። ሴጣኒዝም የሚባል ራሱን የቻለ ሪሊጅን ሴክት፣ ሃይማኖታዊ ሴክት መኖሩን አላቅም። ፕሮባብሊ ሊኖር ይችላል። እዚህ ዓለም ላይ የማይኖር ነገር የለም መቼም ተአምር። ይሄ ነገር እንግዲህ ሰይጣንን በስነ ስርዓት እግዚአብሔርን በቃዳኝ ነህ አንተን እንደምከተለው ብሎ የሚያመልኩትና ወርሺፕ የሚያደርጉት ሰዎች አሉ ምትሉኝ ከሆነ ልክ እኛ እግዚአብሔርን እንደምንከተለው ተቃራኒውን ጥግ የሚከተሉት ሰዎች የሚሉ ከሆነ እግዚአብሔር ይርዳቸው፣ የራሳቸው ጉዳይ ነው። በየሌደን ታምር አለም ሲጀምር እነሱ እኔ ጋ የመጡብኝና ኑ አበልን እናምልክ ያሉኝ ቀን ሌላ ተአምር ነው የሚመጣው። እሱ ላይ ሲሆን ኮንሰርን ያደርገኛል። ከዛ ውጭ ግን በግሉ መንገድ ላይ ልብስ ለብሶ ምናምን ሳየው ከሌን እያለፈ ሳየው የፈለገውን ቢያመልክ ደንታ አይደለም። እሱን ውስጥ ገብቼ አንተ ምድር የምታመልከው እንደዚህ ብዬ ጃዝ የማድረግ ስልጣንም የለኝም። እኔ አምላኬን የማመስገንና የማምለክ ብቻ ኃላፊነት ያለብኝ የምከተለው እሱ ነው። ህይወት የሚፈልገው እሱ ነው። እሱ ነው የምከተለው። ሌላ ነገር የለውም። ሌላ ነገር ውስጥ ገብቼ ጣቴን አልቀስርም። የኔ እምነትና የኔ ቫሊው የማይነካ እስከሆነ ድረስ
አሁን ያለው ነገር ግን ያለምንም ቫልዩ ከሌ እንደዚህ ነው ብሎ ቀስሮ ያንን ክሬዲት አሳጥቶ ሌላ ሐሳብ ውስጥ አስገብቶ ለራሳችን የዩቲዩብ ቪው ለማግኘት ለጥቅም ነው ብሎ ነው ብዙዎቹ እየተደረገ ያለውና ሰው ኢሉሚናቲ የሚባለው ሎጂክ ከዚህ ሰይጣን አምልኮ ጋር ምናምን ምናምን አያይዘው ኢትዮጵያ ውስጥ ኢሉሚናቲ ሲባል ሌላ ተአምር ተደርጎ የሚወሰዱ ሰዎች አሉ፣ በጣም ብዙ። በነገራችን ላይ ኢሉሚናቲ ከዚህ ቀጥ የተወሰደች አንድ ቪዲዮ አሳያችኋለሁ። ታሪካዊ አመጣጡና ምንነቱ ምንነቱ እንድታውቁት ያህል ማለት ነው። ይህ ቪዲዮ ለጠቅላላ እውቀት ነው። በነገራችን ላይ የትኛውንም ሳይድ የመደገፍ ያለመደገፍ ጉዳይ አለ። የሚደገፍ ነገር የለም እዚህ ውስጥ የሚደገፍ ነገር የለም። እኛ ኖርማሊ ባህላችንን፣ ሎጂካችንን፣ እምነታችንን፣ ብዙ ነገሮቻችንን የሚቃወሙ የሚቃረሩ አፍራሽ ንግግሮች፣ አፍራሽ ጠባዮች፣ ስነ ምግባሮች፣ ምን አገባኝ ቻገር ትውደም ከፈለገች የራሱ ጉዳይ ምናምን የሚሉ በጣም ወጣቶቻችንን ገደል እየከቱብን እያሉ አመለካከቶች አሉ። ብዙ መታገልና ማረም ያለብን ኢንስቴድ ኦፍ እከሌ ከሌ ኮይሉ ምናት ነው ብለን ደማት ሬዲዮ ፕሮግራም የሚያዘጋጁ ሰዎች የሰው ስም ጠርተው ከሌሉ ምናት ነው ብሎ የሚያወሩበት ሀገር ሆኗል። ዚስ ኢዝ ፕሩፍ ለማድረግ ሁሉ የሚከብድህ ታሪክ ነው። አንተ የመቼ ሎጂክ አለ? ኢቨን ሴጣን አምላኪ ነው ብትለው ራሱ ሲያመልክ አይተሃል ነበር? ካብረ ቴምፕል ውስጥ ሲያመልኩ ነው? ዝም ብለህ የሆነ ነገር አይተህ ነው? እንዲህ ምልክት ስላሳየ ምልክቱ የእንትን ነው የምትለው? ምልክቱን ኦፊሻሊ ማን ነው? በህግ ነው የወጣው? እኔ በጣም ይገርመኛል። ቀስተ ደመና የገብረ ሰዶም ምልክት ነው ተባለ። እኔ ቀስተ ደመና ግብረ ሰዶም የሚባለው ሎጂክ ከመምጣቱ በፊት ነው የማውቀው፣ ከልጅነት ጀምሮ ቀስተ ደመና የማርያም መቀነት ተብሎ ዛሬ ጠዋት ብድግ አድርገው እነሱ ሎጂኩን ስለጠቀሙበት ለእነሱ አሳልፌ አልሰጥም። ቀስተ ደመና የቀስተ ደመና ነው የኔ የሁላችንም ቢሆን ነገ ጠዋት አረንጓዴ ቢጫ ቀይ የእንትን የዲያብሎስ የዛራ ብላኪዎች ምልክት ነው የሚባል የኢትዮጵያ ባንዲራ ከዚ በኋላ አትጠቀም ይሄ እኮ የዛር ነው ልንባባሉ? በጣም አላገርነት ነ የራስ የሆነ የራስ ነው ኢንተርፕሬቴሽን ልክ ነው ይሄ ነገር። ስለዚህ ይሄንን ሎጂክ እንትን ምልክት የነዛ ነው እንትን ምልክት የነዛ ነው ብሎ ፈራጅ ያደረገ አንተን ማን ነው? ከምን ተነስተ በምን አውቀ እንደዚህ ላሳይ እንደዚህ ላሳይ እንዲህ ላጨብጭብ እንደዚህ ልበል እንዲህ እንትን ልበል ምንድን ፖይንቱ? እሺ ሆነስ ተባለ የአንተ ፖይንት ምንድን ምልክቱን ስላሳየ ሰልፉ ጥሩ ምንድን ነው? አልገባኝም። ሲጀምር ይሄ የሰዎችን ጊዜ ዓለም በጣም ተራቆ ሰማይ ደርሷል። አሁን ሰዎች ትልልቅ ሎጂኮችን ማውራት የጀመሩበት ዓለም ላይ ነው የምንኖረው። በነገራችን ላይ ማለት መንቃት የምንፈልግበት ነገር ብዙ ችግሮች አሉብን። ሰው በየገጠሩ እየተገደለ በብሔሩ በዘሩ እየተገደለና እየሞተ ባለበት ሰዓት ሎጂኩ ኋላ ቀር ነው፣ ያልተስተካከለ የፖለቲካ ስርዓት ባለበት ሰዓት ስንት አሻጥር ዜጋ እንደ ሰው እንስሳ እንኳን የማይቆጠርበት ሰዓት ላይ ደርሰን አንተ እዚህ መሀል ከተማ ተቀምጠ ኢሉሚናቲዎች እንዲያደርጉ ቀንዳሙ ምናምን የምትለው መደበቅ አለብን። ወጣቶቹን አእምሯቸውን በጣም ብዙ የለውጥ ሀሳብ ማሰብ የሚችሉ ሰዎችን በሌለ ነገር መተብተባውን እኔ ምን እንደሆነ ሎጂኩ አይገባኝም። አንዳንድ ጊዜ ጊዜያችንን የምናጠፈው ምንድን ነው? እንደዚህ ብለው ጊዜያቸውን የሚያጠፉ ጃፓኖችም አላየውም፣ ቻይናዎችም አላየውም። እንደዚህ ብለው ጊዜያቸውን የሚያጠፉ ህንዶችም እንትኖችም አላየውም። እንደዚህ ብለው ጊዜያቸውን የሚያጠፉት አሁን ያሉት ኢትዮጵያውያን ብቻ ናቸው። መሀል ከተማ ተቀምጠ ተምረ ብዙ ነገር የምታውቅ ሆነ እንደዚህ አይነት ተራ ሎጂክ ውስጥ ገብቶ ሰውን እንትን ማድረግ አያስፈልገውም ሲጀመርና፣ ይህንን ነገር ከሌላ ሴክት ጋር እያያያዛችሁ የሰውን አእምሮ አትከልሱ። ኑና ገንዘብ ደስጣችሁ በጣም የሌለ እንትን ነው። ይሄ ኮንስፓይረሲ ቲዮሪ ነው። የኢሉሚናቲ ታሪክ፣ የቫምፓየር ታሪክ፣ የኤሊየን ታሪክ፣ የነዚህ ታሪኮች በሙሉ ኮንስፓይረሲ ቲዮሪ ሀሳቦች ቢሆንስ በደራሲያን በእንደዚህ አይነት ነገሮች የመጡ ሀሳቦች። አንዳንዶቹ ክሉ አላቸው፣ ታሪካዊ ክሉ፣ ብልጭ ብለው ጠፉ የሚባሉ ነገሮች አሉ። የተረፉት ግን ምን አብረው ቫምፓየር ናሁን አሜሪካ ውስጥ ሳውዘርን ፓርት የሚኖሩ ሰዎች ሲክስቲስ ላይ በተጻፉ የተለያዩ ሳይንስ ፊክሽኖች አይተነዋል በአይናችን። ቀን ቀን ፀሐይ ላይ ይቃጠላል፣ ማታ ሙሉ ጨረቃ ስቶ እንደሚጠመዋል፣ መልኩ ነጭ ነው፣ ይህን ያህል ሚሊዮን ዓመት ነው የሚኖረው፣ ድራኩላ ይባላል ምናምን። ቡክ ፊክሽን ነው፣ መጽሐፍ ነው ነገራችን ላይ። ከዛ ተነስቶ ሁሉ ነፍስ ዘራበት ነገር እየሆነና ግማሹ እስካየው ድረስ ይቆጥረዋል ነገራችን ላይ። የኤሊየን ታሪክም እንደምታውቁት ነው። የዩፎ ታሪክም የምታውቁት ነገር ነው። ጨረቃ ላይ መሄድ ራሱ ኮንስፓይረሲ ቲዮሪ ነው። ፎር ዛት ማተር ነው ዲፕ እንግባ ከተባለ እነዚህም ኮንስፓይረሲ ቲዮሪዎች የኢሉሚናቲን ታሪክ ቶም ብራይደር ነው ኢሉሚናቲ ሰማይ የሰቀለው እና ከዛ ፊት ተጽፎ የነበረው መጽሐፍ የቫለንቲን መጽሐፍ እንዲሁም ደግሞ የዛ የካስቴሎ መጽሐፍ ኢሉሚናቲ የሚል መጽሐፍ ጽፎ ታሪካዊ ነገሩ ብያቸዋለሁ። ትንሽ የቪዲዮ አሳያቸዋለሁ እንዴት ነው ነበረ። ሀዊቨር ግን አሁን ከሚወራለት የእኛ ሰዎች ዝም ብለው ከመሬት ተነስተው ከሚያወሩለት ነገር ጋር የሚገናኝ ታሪክ አለ። ለእኛ ደግሞ በጣም ሩቅ ነው፣ የሚመለከተንም ጉዳይ አይደለም እኛ በነገራችን ላይ። ሁለተኛው ነጥብ ደግሞ የሚመለከተን ጉዳይ ብቻ አለ ማለት በእምነቴ የጸናሁ እምነቴ በዚህኛው አፍ የማይነቃነቅ ኢትዮጵያዊ ክርስቲያን ልጅ የሙስሊም እንደዚህ ብለህ ኢትዮጵያን የእውነት ቀደምት ሀገር ምናምን ብለህ የምትመጻደቅ ሰውዬ
ዛሬ ምን ሪያስ ባለ ይሁን ምናምን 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 ይያልኩ ምን አስገባ አዛው ሲጀምር በሌለ ነገር ሲጀምር አምነቱ ይጸና ሰው በዚህ ደረጃ ኩል ይደረግ ታይገቡ ምን አናወጣ አንተ ያንተ በደንገጠና መርበትበት የተረፈውንም ሰው ሴኩሪቲ ይነካል ወጣቶቹ ራሱ ስጋት ይወድቀባቸዋል ትልልቅ ሰዎች ዝግውታ ይወድቀባቸዋል አንተ ስለበረገግክ ብቻ በማያገባገብ ገና ለገና ብር ለማግኘት ከዩቲዩብ ይሄ ቢቀር ነው የሚሻለው በነገራችን ላይ ሶሳይቲያችን ሁላችንም እንወዳለን የተወሰኑ ጥቂት ሰዎች ስለዚህ ጉዳይ መተበጻደቁ ሰዎች ብቻ አይደለም ሶሳይቲው እንወዳለን ሁሉም ሰው ማህበረሰብ እንወዳለን ሁሉም ሰው ይሄ ማህበረሰብ እንዲድን ይፈልጋል ማህበረሰቡ እንዲድን ፕራክቲካሊ ማህበረሰቡ ቀስፎ ያዘውን ችግር መፍታት ነው እንጂ ያለባው ማህበረሰቡ እንዲድን አንተ ግዴታ ገና ለገና የዩቲዩብ ገንዘብ አገኛለሁ ብለህ የሌለ ፊክሽን ያመጣ ማውራት የለብህም ሪሌቫንት ያለው ነገር ማውራት የለብህም ለምሳሌ ሰይጣን ይዘባለ በለኝ ይኑር ምን አገባኝ ስለአለ አማኝ ነኝ እኔ በእግዚአብሔር አምናለሁ ሰይጣን ይዘባለ ምን ይዘብም ተከታይ ደንታ አይደለም ቀኑን ሙሉ ስለሱ ሰብታሉ ይኑር እዚህ ዓለም ላይ የሌለ እምነት አይደል በእንጨት በወንዝ በመናምን በሰይጣን በትል በአሻንጉሊት የሚያመሰው ይኖራል ስንቱን አጣርታችሁ በዚህ በነካጃችሁ ሌሎችን እምነቶች ለምን እየነገራችሁ በሱም ቪዲዮ አለ ማሰሩ ምን ገንዘብ አታገኙም እናንተ ይሄ ምንም ነንሴንስ ነው የሰዎችን ጊዜና የወጣቶችን አእምሮ የሚሻማ ነገር ሶ ይሄንን ኮንስፓይረሲ ቲዮሪ ሆሊውድ በድርሰት የገነባውን ሰማይ ያደረሰው ነገር እያመጣችሁ እዚህ መከራችን አታሳዩ ምንድነው ግን ኢሉሚናቲ ነገራችን እስቲችን ቪዲዮ ላሳያችሁ ነው የኢሉሚናቲ ማህበር እንግዲህ የተቋቋመው በ1776 ዓመተ ምህረት ነው። ያቋቋመውም ሰው ደግሞ አዳም ዌይሱፕት የሚባል በወቅቱ የህግ ፕሮፌሰር የነበረ ሰው ነው። ይሄ ሰውየውም ጀርመናዊ ነው በዜግነት። ሶ ከአምስት ሰዎች ጋር ሆኖ የኢሉሚናቲ ማህበር ሲያቋቁሙ መጀመሪያ የነበረውም ዓላማ በወቅቱ ጀርመን እንዲሁም ደግሞ ብዙዎቹ የአውሮፓ ሀገሮች የሚተዳደሩበት የመንግስት ስርዓት በአብዛኛው ያው ንጉሳዊ ስርዓት ሆኖ ከቤተክርስቲያን ጋር ከካቶሊክ ቤተክርስቲያን ጋር በጣም የተያያዘ ነው። ስለዚህ የካቶሊክ ቤተክርስቲያን ትልቅ የሰዎች የካቶሊክ ቤተክርስቲያን አመራሮች በሙሉ በመንግስት ውስጥ ቀጥተኛ ተሳትፎ ነበራቸው። የካቶሊክ ቤተክርስቲያንን እምነት አቋም ነገር የሚያንጸባርቁ ነገሮች በሙሉ ተወደደም ተጠላም በህዝብ ጫንቃ ላይ ጫኑ ነበር። ስለዚህ ይሄን ነገር አስወግደን ህዝብ በራሱ ፍላጎት የሚተዳደርበት መንግስት በምክንያት በክርክር በፍልስፍና የሚተዳደርበት መሆን አለበት የሚል ተራማጅ ሐሳብ ይዞ ነበር ይሄን ያቋቋመው። ኢሉሚናቲ ዋናው የነበረው ግቡ በወቅቱ የባቫሪያ ኢሉሚናቲ እንደምላችሁ ከባቫሪያ በፊት አሁን ይሄ ሰውዬ ካቋቋመው ኢሉሚናቲ ማህበር በፊት ሌሎች ከኢሉሚናቲ ጋር ተመሳሳይ የሆኑ ማህበራት አሉ ይባል ነበር። ዞሮ ዞሮ ግን አሁን አዝዊኖ ዛሬ እንደምናውቀው የዛሬው ኢሉሚናቲ ተብሎ ዓለም ላይ የሚወራለት ወር ደሞ እንደዚህ ታሪኩ በተረተረት የሚወራለት ማህበር ባቫሪያ የነበረው ኢሉሚናቲ ነው። ዋናው ሱፕሪም የሆነው ግቡ ሰዎችን ነፃ ማድረግና ደስተኛ ህይወት ለሰዎች መስጠት። በአብዛኛው የሪቮሉሽን ወይም አብዮት የማስነሳት ለውጥ የማምጣት ሐሳብ አላቸው ተብሎ የታሰቡ ነበር በወቅቱ ይፈሩም ነበር። ምክንያቱም ካቶሊክ ቤተክርስቲያን እምነታችንን ያጠፋሉ ክርስቲያኒቲን ያጠፋሉ ትላቸው ነበር። ቢኮዝ ካቶሊክ ቤተክርስቲያን ባለስልጣን ነበረች በወቅቱ ከንጉሱ ጋር ሆነው ኦልሞስት አገሩን የሚያስተዳድሩት ካቶሊክ ቤተክርስቲያን ናቸው። ስለዚህ ስልጣንም ሊቀር ስለነበረ ክርስቲያኒቲን ያጠፋሉ የሚል ስም ተሰጣቸው ኖርማሊ ከስልጣን እንዳይነሱ ስለተፈለገ ማለት ነው። ስለዚህ በጣም አስቸጋሪ ሁኔታ ውስጥ በመመረበ ስለነበሩ በኮድ ስሞች እንቀሳቀሱ ነበር በመልክቶች እንቀሳቀሱ ነበር በሚስጥር ይሰበሰቡ ነበር ራሳቸውን ደብቀው የሚስጥር ማህበረሰብ ተብለው ይኖሩ ነበር። እንደ ጠቅላላ አውቀት በመጀመሪያ ደረጃ ኢሉሚናቲ የሃይማኖት ማህበር አልነበረም። የኢሉሚናቲ አባል ለመሆን ራሱ የመጀመሪያው መስፈርት ሃይማኖት ውስጥ የሌለበት፣ ሁለተኛው መስፈርት አይሁድ ያልሆነ በወቅቱ ጂውሽ ወይም አይሁድ የሚባሉት ሰዎች ወግ አጥባቂ ናቸው ስለሚባል፣ ሶስተኛው መስፈርት ፓጋን ያልሆነ ጣዖት ማምልክ ይሁን አምልኮ ምናምን ሪቹዋል ምናምን የማይከተል፣ አራተኛው ደግሞ ለአዲስ ለውጥና ለአዲስ ሐሳብ ለእውቀት ለዊዝደም የተዘጋጀ መሆን ነበረበት። ከዛ አምስተኛው ደግሞ ምንም አይነት የንጉሳዊ ቤተሰብ ውስጥ የሃይማኖት የካቶሊክ ፋሚሊ ውስጥ ሴክት ውስጥ አባል ያልሆነ መሆን ነበረበት። እነዚህም በሙሉ ያሟላ ሲሆን ነው የኢሉሚናቲ አባል መሆን የሚችለው። ስለዚህ ይህን ማሟላት ማለት ኢሉሚናቲ የሃይማኖት ወይም የአምልኮ የሪቹዋል ማህበር አለመሆኑን ያሳያል። አሁን እየነገርኳቸው ያሉት የ1778ቱን የባቫሪያ ኢሉሚናቲ ነው። ምናልባት ከዛ ፊት ሌሎች ኢሉሚናቲ ማህበራት አሉ ሊባል ይችላል፣ ግን በዋናነት የሚጠቀሰው ኢሉሚናቲ ሲባል ፒክቸር ውስጥ የሚመጣው የባቫሪያ ኢሉሚናቲ ወይም በአሁኑ ጀርመን የነበረችው የሆነችው የጀርመን ኢሉሚናቲ ነው። ሶ የሆነ ሰዓት ላይ የሄዱ ማህበሩ እየተካሄደ ባለበት ሰዓት ይህን የነጻነት ነገር ለማምጣት ለሰዎች ደስታ ለመስጠት በምክንያት የሚመራ መንግስት ለመስረት እያካሄዱ ባሉ ጥረት ውስጥ የሆነ ጊዜ ላይ የመጋለጥ ነገር ደረሰባቸው። ያ በሆነበት ሰዓት ሰዎቹ ተያዙ። የማህበሩ መስራች ከሀገር እንዲጠፋ እንዲሰደድ በግዞት እንዲሄድ ሆነ። ይህ ኢሉሚናቲ ነገር አለቀ ማለት ነው። ከዛ በኋላ ሰው ከባቫሪያ ውጭ ከጀርመን ውጭ ግን ኢሉሚናቲዎች መኖራቸውን ቀጥለዋል ይባል ነበር።
ለምሳሌ መስራቹ እንዳልኳችሁ ዌሾፕት ወደ ጎታ ወደሚባል ቦታ ነው ሄደው በተበቃ ነው ሄደው እዛው ኤግዛይል ላይ ግዙት ላይ ሆኖ ደግሞ የተለያዩ መጻፎች ጽፏል። በኢሉሚኒዝም በአዲስ ሐሳብ ለየት ባለ ሐሳብ ዙሪያ የተለያዩ መጻፎች ጽፏል። ሶ ምልክቶች የኢሉሚናቲ ምልክቶች ተብለው ብዙ ጊዜ የሚነሱ አሉ። አሁን ብታዩት የጉጉት ምልክት ሲጀመር የነበረው ይህቺ የግሪክ የእውቀት አማልክት ተብላ የዊዝደም አማልክት ኦል ኦፍ ሚነርቫ ተባላለች። ሌላው ምልክት ክብ ያለበት ባለነጠብ መሃል ላይ ነጠብ ያለው ይሄ ደግሞ ሁሉንም የሚመለከተው አይን ተብሎ የሚታወቀው ምልክት ነው። ይሄ አይን ምልክት ከበፊት ከቀደምት ጊዜ ጀምሮ የነበረ ከኢሉሚናቲ ሐሳብ ከዚህ ከመላቹ ከ1776 ሐሳብ በፊትም የነበረ በጥንታውያን ከግብጻውያን ፒራሚዶች ጀምሮ በጥንታውያን ነገሮች ላይ የሚታይ ነው። የተለያየ ትርጉም አለው። ትሪያንግሉ ሶስት ማዕዘኑና እሱ ብዙ ፈላስፋዎች ብዙ የጊዜ መጥሶች የተለያየ ትርጉም ሰጥተውታል። ለምሳሌ ከክርስትና ጋር የተያዙ ፈላስፋዎች ሶስቱ ምልክት የትሪኒቲ ነው ወይም የአብ ወልድ መንፈስ ቅዱስ እንደሚያሳየው በአብዛኛው በድሮ የክርስትና ቦታዎች ላይ ይገኛል ሶስት ምልክቱ። የዳዊት ኮከብ ለምሳሌ እስራኤል ሀገር ሁለቱ ትሪያንግል ባለ ሶስት ማዕዘን ተገጣጥሞ ነው ያለው። እኛም ጋር በተለያዩ ቦታዎች በኢትዮጵያም በጥንታዊ እንትኖች እነዚህ አይነት ምልክቶች ይገኛሉ። ከዛ ውጪ የአይኑ ምልክት አለ። ይሄ አይን ምልክት ደግሞ ኖርማሊ በአንደኛው ሳይድ በኩል ሲታይ ከሰው በላይ የሆነ የአምላክ የፈጣሪ አይን ነው። ሰዎች ፈጣሪያቸው ሁሌም ቢሆን እንደሚያያቸው ምንም ነገር ሲያደርጉ የሚያሳይ ምልክት ነው ይባላል። ኖርማሊ ለምሳሌ ትሪያንግሉ ላይ ያለው 13 ግንቦች አሉ። ትሪያንግሉ ኢሉሚናቲ አባልነት ውስጥ 13 አይነት ሴክት አለ፣ ምድብ አለ። ከጀማሪ አባል ከዛ በኋላ ከፍ ያልክ አባል ልክ አባልነት እያደገ እንደሚሄድ መጨረሻው ሌቪል ጋር እስከምደርስ ድረስ እንደዛ ሌቪል አለ። ስለዚህ 13ቱን ሴክቶች የሚያሳይ 13 ግንብ፣ ከሱ በላይ ደግሞ የመጨረሻው ሌቪል ጋር ስደርስ የእግዚአብሔር አይን ጋር ነው የምደርሰው፣ ከፍ ያለ ቦታ ጋር ነው የምደርሰው፣ የላቀ ቦታ ጋር ነው የምደርሰው፣ ኢንላይትንመንት እውቀት ብቁነት ጋር ትደርሳለህ ተብሎ ይታሰባል። ይሄን የአይን ምልክት ጥንታውያን ግብጾችን በፒራሚዶቻቸው ላይ ስለውታል። ኢትዮጵያ ውስጥም በተለያዩ ምልክቶች ላይ አለ። በመንግስታት ምልክት ላይ አለ። ባንዲራዎች አርማዎቻችን ላይ ይገኛል። በድርግ ጊዜ የነበረ ሜዳሊያ ራሱ ይሄ ምስሉ ላይ የምታዩትም እንደዚ አይነት ምልክት ያለው ነው። ስለዚህ ትሪያንግሉን ቀዳማዊ ኃይለ ሥላሴን በእጃቸው ሲያደርጉ አይታችሁ ታውቃላችሁ። በጣም ብዙ ቦታዎች ላይ ሰው ከአይኑ ጋር የተያዘ አይኑ ሲምቦሊክ ነው፣ በጣም ፓወርፉል ነው። አይን ብቻውን ተነጥሎ ሲሳል መለኮታዊ ነገር አለው ተብሎ ይታሰባል ከበፊትም ጀምሮ። ሰው በኢትዮጵያም ከሺህ ዓመት በፊት የነበሩ የኢትዮጵያን ስዕሎች አይናቸው በጣም ትልልቅ የሆኑ ሰዎች ናቸው፣ ፓወርፉል አይን። ሶ እንዳው ሰመራይዝ ስናደርገው ዋና ዋና ኮሮች እናንሳ ከተባለ እንግዲህ መጀመሪያ ደረጃ ቃሉ ኢሉሚናቲ ማለት ራሱ ኢንላይትንድ ማለት ነው። በእውቀት ከፍ ያለ፣ በአስተሳሰብ ከፍ ያለ፣ ተራማጅ ሀሳብ የሚያራምድ፣ ዓለምን በተለየ እይታ የሚያይ ማለት ነው። ስለዚህ ከዚህ መጀመር አለበት። ሁለተኛ ደረጃ በጣም ኖትድ መሆን ያለበት ነገር ኢሉሚናቲ ሃይማኖታዊ ማህበር አልነበረም። ኢሉሚናቲ ከማንኛውም አይነት እምነት እኛ አሁን በአሁኑ ወቅት ጥሩ መጥፎም አምልኮ ምንም ከምንለው እምነት ጋር ከሃይማኖታዊ ሪችዋል ጋር ከነዚህ ነገር ጋር የተገናኘ ማህበር አልነበረም። የባቫሪያ ኢሉሚናቲ ኖርማሊ ሀሳቦችን፣ ምክንያትን፣ ፊሎዞፊን መሰረት አድርገን ዓለምን በተለየ አቅጣጫ እናስተዳድራለን የሚሉ ሰዎች ናቸው የነበሩበት። ስለዚህ በወቅቱ ከነበረው ንጉሳዊ ሞናርክና ከቤተ ክርስቲያን ጋር ጆይን አድርጎ የሚደረግ አስተዳደርን እንደ ኋላ ቀር ዘመናዊ ማህበረሰብን ማስተዳደር እንደማይችል አድርገው ስለወሰዱት እሱን ለመቀየር ሲጣጣሩ የነበሩ ረዘም ያለ ሀሳብ፣ ላቅ ያለ ሀሳብ፣ ከጊዜው ቀደም ያለ ሀሳብ የነበራቸው ናቸው። እነ ዣን ዣክ ሮሲዮ ፈረንሳይ ትልልቅ ሰዎች፣ እነ ጎተ ትልልቅ ሰዎች፣ እነ ቮልቴር በጣም ትልልቅ ጸሐፍትና ፈላስፋዎች በሙሉ የኢሉሚናቲውን ሀሳብ የሚከተሉና የሚያራምዱ ነበሩ ይባላል ተብሎ ተጽፏል ብዙ መጽሐፍት ላይ። ስለዚህ እነዚህ ሰዎች ሃይማኖታዊ ነገር አድርጎ ማቅረብ የኢሉሚናቲን እንትን ትክክለኛ ገለጻም አይደለም። ሌላው ሶስተኛው ነገር የኢሉሚናቲ አባልነት ሲባል ብዙ ጊዜ የኢሉሚናቲ አባላት በወቅቱም በዛን ጊዜ የነበሩ የባቫሪያ ኢሉሚናቲ የሚቀበላቸው ሰዎች ኖርማል ሰዎችን ሳይሆን ኖርማሊ በእውቀታቸው ከፍ ያሉ ሰዎች ነው። ሶ እጅግ የተማሩ ሰዎች፣ ያቋቋመውም ሰውዬ ፕሮፌሰር ነው ብያቸዋለሁ። እጅግ የተማሩ ሰዎች ይወስዳሉ። እጅግ ማህበረሰብ ውስጥ ተሰሚነት ያላቸውና የተከበሩ ሰዎችን ይወስዳሉ። ምክንያቱም እነሱ ሊያቋቁሙ ያሰቡትን የመንግስት የነጻነት የለውጥ ዓላማ ለማራመድ እነዚህ ሰዎች ካልያዙ ተራው ማህበረሰብ ይዞት መካሄድ ስለማይችል፣ ስለዚህ መጨረሻ ላይ ዞሮ ዞሮ ኢሉሚናቲ በተለያየ ህጎች፣ አዋጆች ወጥተው ሰዎቹ እየተያዙ ምን እያሉ ኢሉሚናቲ እስከፈረሰበት ጊዜ ድረስ ወይም እስከ ጠፋ ተብሎ የመጨረሻው ዘላስት ዶክመንት ድንትን ጠፋ እስከተባለበት ጊዜ ድረስ በዚህ ዓላማ የሚንቀሳቀስ ማህበር ነበረ። ከዛ በኋላ ያለው ታሪክ ኮንስፓይረሲ ቲዮሪ ነው። ኮንስፓይረሲ ቲዮሪ ሰው የሰው ልጅ ይወዳል ሚስጥር ነገር። እንግዲህ ኤኒዌይስ ይሄው ነው።
እኔ ኮንስፒራሲ ቲዮሪን በሚመለከት ብዙ መጽሐፎች ማንበብ ትችላላችሁ። አንድ አራት አምስት መጽሐፎች አንብቤያለሁ እኔ ኢሉሚናቲ በሚመለከት ሂስቶሪካል መጽሐፎች፣ ፊልሞች አይታችኋል። አሁን ያገነነው ሀሳቡን የነዳን ብራውንን መጽሐፍ፣ ኤንጀልስ ኤንድ ዴመንስ፣ ቶም ሃንክስ የሰሩትን ፊልሞች፣ ቶም ሬደርን ቅድም ጠቅሼላችኋለሁ። ሌሎችን በጣም ብዙ ፊልሞች አሉ። ምልክቱን የሚያውቁ ዘፋኞች ምልክቱን ስላሳዩ አየር ላይ እንዲህ እንዲህ ስላደረጉ ፖፑላሪቲ ታገኛለህ። ኮንስፒራሲ ቲዮሪ ሁሌ ፌመስ ያደርጋል፣ ሁሌ ፌመስ ያደርጋል። በጣም ብዙ ነገር አኪዩዝ ይደረጋል። ኢሉሚናቲ ለፈረንሳይ አብዮት መነሳትም ተጠያቂ ናቸው ይባላል። ኢንፍሉዌንሻል ሰዎች ነበሩ። አብዮት አስነስተዋል፣ አውሮፓ ውስጥ ለውጥ አምጥተዋል። ምሁራን ናቸው፣ ለውጥ አምጥተዋል። አማኞችም አይደሉ፣ ምንም አይነት እምነት የላቸው። ሲምፕል፣ በጣም ሌላ ነገር ውስጥ አትግቡ። ሲምፕል አለማመን ሰው መብቱ ሊሆን ይችላል። ፋይን፣ አንተ ምን እምነት ያድናለው። ተርሞም ራሱ አንተ ቃ መንክት ይልናል። ሴቭ ዮርሰልፍ። ስለዚህ እነዚህ ሰዎች በዛን ዘመን የነበሩ ናቸው። አሁን የሰለሞን ሰው ነው እናወራው። እንደዛም ሆነው ራሱ በወቅቱ አያምኑም ነበር። የሚያምኑት የሚሰሩትን ስራ ሪቮሉሽኑን፣ ፍልስፍናውን። እነ ቮልቴር የሚፈላሰፋሉ፣ ጎተም ይጽፋሉ፣ በአት ነገር ያደርጋሉ። ሳይንቲስቶች፣ ተመራማሪዎች፣ አዳዲስ ሀሳብ ፈልሳፊዎች፣ አዳዲስ አሁን ለዓለም ያበረክቱ የበርትን ማሽነሪ የሰሩ ሰዎች ናቸው ያሉ በዚያ ቢዚ። ዋናው ተቃውሟቸው የነበረው ሃይማኖታዊ አመራር ላያችን ላይ ተጭኖ ምን እንዲያርጉ እንዲያርጉ መባል የለብንም ነው። አጌንስት ነበሩ ከእምነት ጋር። ስለዚህ እግዚአብሔርንም ሰይጣንንም ማንንም የሚያምኑ ሰዎች አልነበሩም። ለከናቸው ልክ አይደለም። የኔ ፍርድ አይደለም። አማኝ ነኝ፣ እግዚአብሔርን አምናለሁ። ስለዚህ የራሴ እምነት ነው የምከተለው። እነዚህን ሰዎች ግን ባልዋሉበት ፕላስ እዚህ ሀገር አመጣ ደግሞ ሀሳቡን ሌላ ወጣቶች ውስጥ ለመበረዝ ሌላ ታሪክ ውስጥ ለማድረግ የምንፈራረጀው አንሶን አሁን ከሌለ ከሌለ እያልን እዚህ ሀገር ውስጥ በዘርና በትን የምንፈራረጀው አንሶን አሁን ደግሞ ኢሉሚናቲ ነት ፊሊቲ ነ እያልን በዌስተርን በምዕራባውያን የከሸፈ ኮንስፓይረሲ ቲዮሪ እዚህ ከተማ ውስጥ ፕሮሞት የምታደርጉት ገና ለገና ገንዘብ አካውንታችሁ ውስጥ እንዲገባ ብቻ። ከዚህ በላይ አገር መክዳት የለም ሳይሆን ለትውልድ መቆርቆር አይደለም፣ በነገራችን ላይ ኪስን መሙላት ለትውልድ ሁሉ ብልጅ ሁሉም ሰው ለትውልድ ይቆርቆራል። ለትውልድ ተቆርቆረን ማዕት ነገር እንናገራለን። ምን ቆርቆ ያመናል የትውልድ መጥፋት። ይሄ ግን አይደለም። ትውልድን እያጠፋ ያለዋል። ትውልድን እያጠፋ ያለው ሪያሊቲው አሁን ማንነት መሳት፣ በምዕራባውያን ባህል መመራት፣ እርስ በርስ አለመከባበር፣ ፈሪሃ እግዚአብሔር መጥፋት፣ ምን አገባኝ ማለት፣ የዜግነት የኢትዮጵያዊነት ስሜት አለመሰማት፣ በፖለቲካ በወቅታዊ ንፋስ መወሰድ፣ ሳይድ መያዝ፣ መወነጃጀል ማአት ከርስ ነው ያለው ውስጥ። ይህን በዚህ ላይ አንተ ኢሉሚናቲና ሴጣኒዝም እና ምናምኒዝም ትጨምርበታለህ። ገንዘብ እንታገኛለህ። የሌለብንን ታሪክ 17ኛው ክፍለ ዘመን ላይ ኖሮ የላቀ የአብዮትና የሪቮሉሽን እንቅስቃሴ ኢትዮጵያ ውስጥ አሁን ከስንት ሺህ ዓመት በኋላ መጥቶ እንደገና እንደ ሆሊውድ ወይ ኮንስፓይረሲ ቲዮሪ ድርሰት ሰርተንበት ሀብታም ብንሆን አንድ ነገር ነበር። ሪል ላይፋቸው ውስጥ ሰዎች ዕለታዊ ህይወታቸው ውስጥ አስገብተውበት እንዲበጠበጡ እያደረጋቸው ያላቸው ሰዎች ናቸው። ስለዚህ የተረፈውን ነገር እንዳልኳቸው አላቅም። የትኛውም ሳይድ ደጋፊ ያለው ምን እግዚአብሔር ማምኑ ሴጣኒዝም ኖረ ምናምኒዝም ኖረ በድንጋይ ምኑ በጠጠራ ምኑ ሰዎች የኔ ስራም አይደለም ጉዳይም አይደለም። እሱን ነገር ገብቼ እንዲምለው ነገር አለ። ኢሉሚናቲን በሚመለከት ግን ሂስቶሪካል ፋክቱ የነገርኳቸው ሂስቶሪካል ፋክቱ ይሄ ነው። በነገራችን ኢሉሚናቲ ሌላ ታሪክም አይደለም። የሪቮሉሽን አንድ ሰሞን የነበረ የሪቮሉሽናሪ ሙቭመንት ነው። ከዛ በኋላ ታሪኩን ሰዎች መቀጠል ስለፈለጉ ኮንስፓይረሲ ቲዮሪም ገንዘብ ስላስገኝላቸው ይህ ሹክሹክታው ገንዘብ ስላስገኝላቸው ነው። በቫምፓየር ስቶሪ ሆሊውድ ቢሊየን አግኝቷል፣ በቢሊየን የሚቆጠር ዶላር አግኝቷል። በዩፎ እና በኤሊየን ታሪክ ሆሊውድ በቢሊየን የሚቆጠር ዶላር አግኝቷል። ጨረቃ ሌላ መስሎ ወጥቷል አልወጣም በሚለው ኮንስፓይረሲ ቲዮሪ ቢሊየንስ ኦፍ ዶላርስ አር ሜድ በመጽሐፍ በምናምን በመጋዚን ያልተሸፈነ የመጋዚን ሽፋን ገጽ የለም። በዚህ ወሬ በኢሉሚናቲም በጣም ብዙ የነገርኳቸውን ፊልሞች ጨምሮ ቦክስ ኦፊስ ተሸጠው ሆሊውድ በደንብ ገንዘብ አግኝቶ የአሜሪካ መንግስት በደንብ አድርጎ ገንዘብ ሰብስቦ ሸቅለውበታል በደንብ። እኛው ግን ምንድን ነው የሚደርሰን? በጣም ራሳቸውን ሉዝ ባረጉ ሰዎች ይሄ ነገር እየተተረጎመ እነሱ ገና ለገና አገር ይመስሉ አገር እንኳን ቢያገኝበት ጥሩ ነበር። የተወሰኑ ሰዎች የዩቲዩብ ኪሳቸው ገንዘብ እንዲያገኙ ለሻይ እንደ ማኪያቶ እንዲጠጡ ሌላ ታሪክ ውስጥ መግባት የለብንም። ሪስፖንሲቢሊቲ እንዲሰማን ለማለት ያለው በነገራችን ላይ ሀሳባችሁን በነፃነት መስጠት ትችላላችሁ። እንደ ድሮ ነው። ስለሰማችሁ እግዚአብሔር ይስጥልኝ።